በአዲስ አበባ ከተማ ወደ 72000 የሚጠጉ የ8ኛ ክፍል ተማሪዎች ከተማ አቀፍ ፈተና መውሰድ ጀምረዋል። ከዛሬ ጀምሮ ለተከታታይ 3 ቀናት በሚሰጠው ከተማ አቀፍ ፈተና በመደበኛ በማታና በግል ሲማሩ የነበሩ የ8ኛ ክፍል ተማሪዎች ለፈተና መቀመጣቸውን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል። በቂርቆስ ክፍለ ከተማ አጼ ቴዎድሮስ ትምህርት ቤት ተገኝተው የፈተና ሂደቱን የተመለከቱት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ፈተናው በሁሉም የከተማው አካባቢዎች በ179 የፈተና ጣቢያዎች በተረጋጋ መንገድ መሰጠት መጀመሩን ተናግረዋል። የ8ኛ ክፍል መልቀቂያ ፈተና በሁሉም ክፍለ ከተሞች በ179 በላይ የሚደርሱ የፈተና ጣቢያዎች ወደ 72000 የሚጠጉ ተማሪዎች ለፈተና ይቀመጣሉ ተብሎ ይጠበቃል። እንግዲህ በአጠቃላይ በዚህ ሂደት ውስጥ የፈተና ቅድመ ዝግጅት ተጠናቆ አጼ ቴዎድሮስ አንደኛ ደረጃ ትምህርት ቤት ቂርቆስ ክፍለ ከተማ ላይ ተገኝተን መጀመሩን ሰላማዊ መሆኑን አረጋግጠናል። አጠቃላይ ትምህርት ቤቶችን ተዟዙረን ባየነውና በተመለከትነው ልክ በቂ ጥበቃ እየተደረገላቸው ፍተሻ እየተካሄደ ፈተናው የተጀመረበት ሁኔታ አለ። ፍጹም ሰላማዊ፣ ለፈተና ምቹ፣ የተረጋጋ የትምህርት ቤት አካባቢ ማየትና መገንዘብ ችለናል። በቂርቆስ ክፍለ ከተማ 3900 ተማሪዎች ለፈተና መቀመጣቸውን የክፍለ ከተማው ትምህርት ጽህፈት ቤት ኃላፊ ወይዘሮ ሙሉ አንዳርጌ ተናግረዋል። ተማሪዎች ለፈተና እንዲዘጋጁ ከማድረግ ባሻገር በስነ ልቦና የማብቃትና ተረጋግተው ፈተናውን እንዲወስዱ የሚያስችሉ ተግባራት በመምህራን ቀድሞ ሲከናወኑ መቆየታቸውንም ኃላፊው አመላክተዋል። በክፍለ ከተማችን 3936 ተማሪዎች በ13 የመፈተኛ ጣቢያ እየተፈተኑ ይገኛሉ። ከፈተናው በፊት አስፈላጊ ናቸው ተብለው የሚደረጉ የቅድመ ዝግጅት ስራዎችን በሙሉ ሰርተናል ማለት ነው እና ልጆቹ ፈተና ከመፈተናቸው በፊት በስነ ልቦናም ተዘጋጅተው እንዲሁም ደግሞ አካዳሚካሊ የ7ኛና የ8ኛ ክፍል ፖርሽን ከቨር አድርገው ተዘጋጅተው ነው ወደ ፈተና የገቡት። በአጼ ቴዎድሮስ ትምህርት ቤት የፈተና ጣቢያ ከ3 ትምህርት ቤቶች በቀንና ማታ ትምህርታቸውን የተከታተሉ 204 ተማሪዎች ለፈተና መቀመጣቸውን የጣቢያው ኃላፊ መምህር ሞገስ ጌጡ ተናግረዋል። በ3ቱ ትምህርት ቤት የማታንም ጨምሮ ማለት ነው 204 ተማሪ አለ። ተማሪዎቹ ፈተናቸውን በአግባቡ እየሰሩ ነው የሚገኙት ማለት ነው። አንድ ተፈታኝ ምን ማድረግ አለበት የሚለውን ነገር ኦሪንቴሽን ሰጥተናል። ፈታኙም ሱፐርቫይዘሩም ማከናወን ያለበትም ማለት ነው። ስለዚህ ቅድመ ዝግጅት ጨርሰን አሁን ፈተናውን እየወሰዱ ይገኛሉ ማለት ተማሪዎቹ። ፈተናው ከተጠናቀቀ በኋላ በአጭር ጊዜ ውስጥ ታርሞ የተማሪዎች ውጤት እንደሚገለጽ የትምህርት ቢሮ ኃላፊው አቶ ዘላለም ሙላቱ ተናግረዋል። እስከ ሐምሌ አጋማሽ ድረስ ፈተና አርመን ለተማሪዎቻችን ይፋ ማድረግ የምንችልበት ተቋማዊ አደረጃጀትና ዝግጁነት አለና እሱ ብዙ አያሳስብም። ትልቁ ነገር ፈተናውን አዘጋጅቶ አሰራጭቶ ፈትኖ መመለሱ ብቻ እንጂ ፈተናውን አርሞ ለተማሪዎች ማድረስ በጣም ቀላሉ ስራ ብለን የምናስበውና በቴክኖሎጂ የታገዘ እርማት ስርዓት ስላለን እሱ በአጭር ጊዜ ውስጥ 2 ሳምንት በማይሞላ ጊዜ ውስጥ የምናጠናቅቀው ይሆናል ማለት ነው። በሁሉም የፈተና ጣቢያዎች ምንም አይነት ችግር እንዳይከሰት ክፍለ ከተማ አስተዳድሩ በቂ ቅድመ ዝግጅት ማድረጉን የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ተናግረዋል። ፈተናውን በማምጣት ደረጃ የትራንስፖርቴሽን ችግር እንዳይፈጠር በቂ መኪናዎችን መድበናል። ጸጥታም ጋር ተያይዞ ችግር እንዳይኖር በቂ የፖሊስ ኃይሎችን መድበናል። ሰው እንዳስተዳደር ሙሉ ዝግጅት ነው ያደረግ ነው። በማስፈተን ደረጃ ላይ ምንም አይነት ነገር የሚገጥመን ችግር እንደሌለ ኮንፊርም አድርገናል። የ8ኛ ክፍል ከተማ አቀፍ ፈተና ላይ 1800 ፈታኞች፣ 450 ሱፐርቫይዘሮችና 179 የፈተና ጣቢያ ኃላፊዎች እየተሳተፉበት መሆኑን የትምህርት ቢሮ መረጃ ያሳያል።